እሺ ዛሬ ትንሽ የሚያስደነግጥ ፊልም ላሳያችሁ ስለሆነ ሁላችሁም ማብራታችሁን አጥፉ። ፊልማችን ሲጀምር የሴትየቷን ልጅ ተመስላ አንድ መንፈስ ፈገግ ብላ ሙዚቃ እያዳመጠች ነበር። ከዛ ከትንሽ ደቂቃ በኋላም እናትየው ከስራ ትገባለች አገር ሰላም ብላ። ቦርሳዋንም ታስቀምጥና ልጅቷን ስትጠራት ልጅቷን ምንም አይነት ምላሽ አትሰጣትም። ሙዚቃውም እየጮኸ ስለነበር እናትየው ሙዚቃውንም ታጠፋለች። ከዛም ትሄድና ማብራቱን አብርታ በጣም ደክሞኛል እያለች ውሃ መጠጣት ትጀምራለች። እሷም ብቻዋን እያወራች ወደ ልጅቷ ዞራ ስትመለከት ልጅቷም ፈገግ ብላ ወደ ፊት ለፊት ትኩር ብላ ታይ ነበር። እናትየውም በዛ ሰዓት ትገረምና እየሳቀች ስልክ አውጥታ እሷን ፎቶ መቅረጽ ትጀምራለች። ዋው በጣም አምሮብሻል፣ ፈገግታሽ ደስ ሲል እያለች እሷም እየቀረጸቻት ልጅቷ ምንም አይነት እንቅስቃሴ አታደርግም ነበር። እሷም እያናገረቻት እስኪ ወደዚህ ዙሪ ስትል ማብራቱም ቡግ ብልጭ ማለት ይጀምራል። ከዛም እናትየውም ትደነግጥና ስልኩን ወደ ኪሷ ውስጥ ትመልሳለች። ከዛም የልጇን ስም ጠርታ ደህና ነሽ ግን ብላ ስትጠይቃት ያቺ መንፈስም ወደ እሷ ትንሽ ቀስ እያለች ትዞርና መኝታ ክፍሌ የታል ብላ ትጠይቃታለች። መኝታ ክፍልሽን አታቂም እንዴ ትላታለች። መንፈሷም የታል አልኩሽ እኮ ትላታለች። እናትየውም በመደንገጥ በእጇ ወደ መኝታ ክፍሉ ጠቁማ ታሳያታለች። መንፈሷም ትነሳና ቀስ እያለች ወደ መኝታ ቤቷ መሄድ ትጀምራለች። እናትየው ግን ምንም የምታውቀው ነገር ስለሌለ የራሷ ልጅ እንደሆነች ብቻ ነው የምታውቀው። መንፈሷም ቀጥ ብላ በሩን ከፍታ ትገባለች። እናትየውም ተወዛግባ ዛሬ ልጅ የምነካት በማለት ትገረማለች። ነገር ግን አሁን ነው ጨዋታው የሚጀምረው፣ ማብራታችሁን አብሩ። ከውጭ በር ይደወላል። ከዛ በኋላ እናትየው በሩን ሄዳ ስትከፍት ትክክለኛ እሷ ልጅ ትመጣለች። በዚህ ሰዓት እናትየው በመደንገጥ ምንም የምትለው ቃል ታጣለች። ልጅቷም ወደ ውስጥ ትገባለች። እናትየውም ተደናግጣ ወደ ልጅቷ ትሄዳለች። ልጅቷም ድክም ብላ ቁጭ ብላ ነበር ሶፋ ላይ። እናትየውም ትጠይቃታለች አሁን መኝታ ክፍልሽን ነግሬሽ አልነበረም እንዴ ትላታለች። ልጅቷም ተወዛግባ ምን ትላታለች። ከዛ እናትየውም አሁን መኝታ ቤት ውስጥ ነበርሽ ግን ከውጭ እንዴት መጣች ትላታለች። ልጅቷም ምንም የምታውቀው ነገር ስላልነበረ እናቴ ማበዷ ነው በቃ እያለች ታስባለች። ገና መምጣቴ ነው በማለትም ለእናትየዋ ትነግራታለች። ከዛ እናትየውም የገጠማትን ነገር ለሷ መንገር ትጀምራለች። አንቺ ከመምጣትሽ በፊት አንቺን የምትመስል አይኗም አፍንጫም ጸጉሯም አንቺን ነበር የምትመስለውና ወደ መኝታ ቤት ውስጥ ገብታ ነበር ትላለች። ከዛ ልጅቷም እንደማታምናት ስትነግራት እናትየው በድንገት ያቺ መንፈስ ፈገግ ስትል ያነሳቻትን ቪዲዮ ለልጅቷ ማሳየት ትጀምራለች። ልጅቷም ተገርማ እየሳቀች ቪዲዮን ስታይ አሁን በትክክል ይገባትና ፊቷ መቀያየር ይጀምራል። እሷም ወደ ፍርሃት ትገባለች። ልጅቷም በፍርሃት ውስጥ ተውጣ እቺ እኔ ነኝ በማለት ለእናትየው ደንግጣ ትነግራታለች። አሁን ላይ ሁለቱም ፈርተዋል። መንፈሷንም ትኩር ብሎ እያዩት ሁለቱም በድንጋጤ ይናወጣሉ። ልጅቷም የበለጠ በመፍራት አሁን የት ነው ያለችው እሷ ብላ ትጠይቃታለች። እናትየውም መኝታ ቤት ውስጥ ናት ትላታለች በፍርሃት። ከዛም ሁለቱም በመደናገጥ ወደ መንፈሷ በር ዞሮ ይመለከታሉ። ከዛም የመንፈሷ በር ይከፈታል። እነሱም ደንግጠው ቶሎ ሄደው ወደ ሶፋ ስር ይደበቃሉ። በሩም ቀስ እያለ ይከፈታል። እነሱም በፍርሃት ተደብቀዋል። መንፈሷም ቀስ እያለች ወደ እነሱ ስትመጣ ከስር እነሱ በቀዳዳ እግሯን ይመለከታሉ። ከዚህ በኋላ ያለውን ለእናንተ ትቻለሁ። እኔ ማብራቴን አጥፍቼ ልተኛ።